ጥንቃቄ፣ ልብ ብላችሁ ስሙኝ። ጥንቃቄ ምህረት አብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም እምወድህ ነህ፣ ተጠንቀቅ። ጧንቀ ሲዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት ህይወት አንድ ሰባኪ ህይወቱ አንድ ሰባኪ ንጽህናው አፉ ብቻ አይደለም። ተጠንቀቅ። ምህረታው ሲጀምር ከአባ አሮን ነው የሚጀምረው፣ ከጓደኛ ከአባት ከእንግሊዝ ጀምሮ አዲስ አበባ ድረስ እንዴት እንደመጣችሁ ነው የሚጀምረው ምህረት። የእናቴ ልጅ ሆን በሃይማኖቴና በሀገሬ አለቀው። ቻልኩ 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 ብሎ ነገር የለም። ህዝብን ውጡ ብለን አደባባይ ውጡ ብለን ከቤቱ እንዳይቀር ብለን ማግደ አስቀጥቅጠ ቤተ መቅደስን በጭስ አስወግረ፣ አንተ ግን ሸዋሮቢት ቀብር ትሄዳለህ። ተጠንቀቅ። ከዚህ በኋላ ለሴራ ፖለቲካ ቦታ የለን። የእናቴ ልጅ ለምን አትሆንም? የእናቴ ልጅ ለምን አትሆንም? ለምንድነው እንግሊዝ የማትመለሰው አንተ? ለምንድነው እንግሊዝ የማትሄደው? ለምንድነው አባሮን የማይመለሱ? ቸርነት ሰናይ ዘማሪ፣ ቸርነት ሰናይ፣ ተጠንቀቅ ተጠንቀቅ። ያንተ ሚስት በአሜሪካ እንትን ትላለች፣ እዛ ህዝቡን አንተ ከምህረት ጋር ሆነ ትጫወትበታል። ተጠንቀቅ። አርፈትባ የረከሰ ክህነት፣ የቆሸሸ ድቁና፣ መቅደስ ገብቶ ማቆሸሽ ሳያንስ እንደገና ደግሞ በሃይማኖቴና በሀገሬ አትጫወትም። ነከስኩ ነከስኩ ነው አለቅ አለቅም እንደፈለግኩ ምህረት አብ ለእኔ ምን እንደሆነ ታውቃላችሁ። ከሃይማኖቴ ከክሬ ግን አይበልጥም። አታጭበርብር። አጠገብ ያሉትን በሙሉ አውቃለሁ። የማንም አጭበርባሪ አይወጣም፣ ነጋዴ አይወጣም፣ በቤተ ክርስቲያን ስም አይነግድም። ብፁዕ አቡነ መቃሪዎስ ደግሜ ነግሮታለሁ፣ ከነዚህ አስማተኞች ከነዚህ አጭበርባሪዎች ይራቁ። በሀገረ ስብከቶት ይወሰኑ፣ በሰው ሀገረ ስብከት ጣልቃ ይግቡ። የማንም መንገደኛ ነጠላ ሁሉ እየጎተተ በየቦታው አያዙት። የክህነትን የጵጵስናን ማይረግ አያራክሱት አያራክሱት። የደወለሎት ኑ ያሉት ሁሉ አይውሰዱት። እንደ አባቶች ይሁኑ። ቆፍጠን በሉ ቆፍጠን። መሸሸጊያ ዋሻ አይሁኑ። እርሶን እያናገሩ ደፋር ናቸው ደፋር ናቸው እያስባሉ ከህግ ከስርዓት አያውጡት። ፍሬን ያዙ። አባቴ ኖት ከመጀመሪያ ጀምሮ አባቴ ነው። ፍሬን ያዙ።